ሰላምና ጤና የምንመኘላችሁ ውድ የሶሊ ቤተሰቦች፣ በቅርብም በሩቅም ያላችሁ ሰላማችሁ እንደ ምድራሿ እንደ ሰማይ ከዋክብት ከአጽናፍ ዓለም አጽናፍ ዓለም ዛሬም ዘወትርም ብዝት ይበል። አዲስ ገቢ ኖት እንግዲያውስ ሰብስክራይብ ያደርጉን ዘንድ በትትና እንጠይቃችኋለን። የደውል ምልክቷንም መጫኑን እንዳይረሱ፣ ፈጣንና እውነተኛ መረጃ በቶሎ እንዲደርሱ። ነባሮች ላይክ፣ ሼር፣ ኮመንት አድርጉን ዘንድ በትትና እንጠይቃችኋለን። እናንተንም ለዛሬ ይዘንላችሁ የቀረብነው ስለ ቀይ ሽንኩርት ነው። እንደ ወትሮው ጠቃሚና ወሳኝ መረጃ ስለሆነ ይህ መረጃ እስከ መጨረሻው በትትና እንድታዳምጡን እንለምናችኋለን። ቀይ ሽንኩርት በብዙ ቤቶች ቀይ ሽንኩርት ከድሃ እስከ ሀብታም ከየጓዳችን ይገኛል። ነገር ግን ጠቀሜታውን እምብዛም አናውቀውም። ለዛሬ ለብዙ ህመሞች ፈዋሽ ስለሆነው ትክል ልንነግራችሁ ወደናል። አውቆ መጠቀም ወሳኝ ነውና ታውቁ ዘንድ መረጃውን ከተለያዩ ዌብሳይቶች፣ ከዶክተር ቤቾች፣ ከመጻፍቶች አጠራቅነን እንዲህ አቀርበንላችኋል። ቀይ ሽንኩርት። ቀይ ሽንኩርት ፕሮቲንን፣ ቅባትን፣ ማዕድን፣ ጨውን፣ ካርቦሃይድሬትን፣ ካልሲየምን፣ ፎስፈረስን፣ ብረትን፣ ቫይታሚን ቢ እና ቫይታሚን ሲ፣ ስኳርን፣ ካሮቲንን፣ ታያሚንን፣ ኒያሲንን እንዲሁም የተለያዩ ንጥረ ነገርን በተለያየ መጠንና ይዘት አካቶ ይዟል። ከሚሰጣቸው ጠቀሜቶች አንዱ ለእንቅልፍ እጦት ነው። በዓለማችን ላይ ብዙ ሰዎች በእንቅልፍ እጦት ይሰቃያሉ። ለእንቅልፍ እጦት ቀይ ሽንኩርት ወሳኝና ጠቃሚ ነው። አጠቃቀሙ እንደሚከተለው ነው። አንድ የቀይ ሽንኩርት የሻይ ማንኪያ ጭማቂ ወይንም ልቁጥ በአንድ ብርጭቆ ወተት ውስጥ ወይንም ከአንድ የሾርባ ማንኪያ ማር ጋር አዋህዶ በመኝታ ሰዓት መመገብ ለመልካም እንቅልፍ ይበጃል። ሳል አለባቸው። ይህ ሳል አክታ ካለው ልቁጥ ቀይ ሽንኩርትን ከልቁጥ ዝንጅብልና ማር ከእያንዳንዱ አንዳንድ የሻይ ማንኪያ አዋህዶ በእርጋታ መመገብ አክታን ለአንዴና ለመጨረሻ ጊዜ ጎልጉሎ ያስወግዳል። ለጉንፋን፣ በጉንፋን ለምትሰቃዩ ከፍተኛ ሳል አለው ጉንፋን ጥሬ ቀይ ሽንኩርትን መመገብ በጥቂቱ ግንባር ላይ ማሰር ጉንፋንን በፍጥነት ከኛ ላይ ለማባረር ይጠቅመናል። በአስም ለምትሰቃዩ ለሚያፍናችሁ ወይንም የአስም ህመም ላለባችሁ ሰዎች የቀይ ሽንኩርትና የዝንጅብል ልቁጥን ከጥቂት ቁንዶ በርበሬና ጨው ጋር አደባልቆ መመገብ ወይንም የተፈጨ ቀይ ሽንኩርትን በማር ለውሶ መመገብ አስምን ለመቆጣጠር የጉሮሮና የቶንሲል እንዲሁም የሳምባ ችግሮችን ለመክላት ይጠቅማል። ለሳምባ ነቀርሳ፣ በሳምባ ነቀርሳ ለምትሰቃዩ ወገኖቻችን ቀይ ሽንኩርት ፍቱን መድኃኒት ነው። አጠቃቀሙም እንደሚከተለው ነው። ቀይ ሽንኩርትን አዘውትሮ በጥሬው መመገብ የሳምባ በሽታን ከርቀት ለመክላት እንዲሁም ለመከላከል በሽታው ከተያዛችሁ ወይንም በህመሙ አንዴ ከተለከፋችሁ ለመፈወስ ይጠቅማል። ልብ በሉ፣ ቀይ ሽንኩርትን እዚህ ጋር ስትመገቡ የበሰለውን ሳይሆን ጥሬውን መሆን አለበት። ለጆሮ ህመም ቀይ ሽንኩርት ከተቀላቀለበት ውሃ ከሁለት እስከ ሶስት ጠብታ ወደ ጆሮ ውስጥ ማስገባት ህመሙን ለማስወገድ ይጠቅማል። እዚህ ጋር ውሃው የቀይ ሽንኩርቱ አስቀድሞ ቀይ ሽንኩርቱ በውሃ ተቀላቅሎ መቀቀል አለበት። ይህ የተቀቀለ ቀይ ሽንኩርት ውሃውን ታጠሉና ውሃውን ከሁለት እስከ ሶስት ጠብታ ጆሮአችሁ ውስጥ ትጨምራላችሁ። ልብ በሉ፣ ትኩሱን ውሃ አላልንም። ውሃው ከቀዘቀዘ በኋላ ወደ ጆሮአችሁ ጠብ ማድረግ፣ ሳይበዛም ሁለት ወይንም ሶስት ጠብታ ጆሮአችሁ ውስጥ በማስገባት የጆሮ ህመምን መከላከል ይቻላል። ለአይን ህመም ጥቂት ቀይ ሽንኩርትን
በግማሽ ብርጭቆ ውሃ ውስጥ ቀቅለው ውሃውን ብቻ በንጹህ ብልቃጥ ይክተቱ። በሌላ በኩል የሮዛ አበባን በግማሽ ብርጭቆ ውሃ ውስጥ ዘፍዝፈው ለአንድ ቀን ካሳደሩ በኋላ ውሃውን ብቻ ብልቃጡ ውስጥ ይጨምሩ። አጥልለው ማለት ነው። ከፈሳሹ በጠብታ ዘንግ መጠው አንድ ጠብታ ብቻ ወደ ታማሚው አይን ጠዋትና ማታ በመጨመር እይታችንን ማስተካከል፣ ጥሩ እይታም መላበስ ይቻላል። ለወፍራም ቡገር፣ ወፍራም ቡገር ስንል ምን አይነት ነው እንዳትሉ፣ ተለቅ ተለቅ ያለ ቡገር ማለት ነው። ፊታችን ላይ ሊሆን ይችላል፣ ወይም ግንባራችን ላይ ጉብ ጉብ ለሚል ቡገር። ቀይ ሽንኩርት በተቀቀለበት ውሃ ተጠቂውን አካል በጥጥ ማጠብ ማሸት ጠቀሜታ አለው። ቡግሩ እንዲከስምም ያደርጋል። የቀይ ሽንኩርት ዘሮችን በመውቀጥ እና ከወተት ጋር በመደባለቅ በቡግር የተጠቃውን ቆዳ በማሸት በማጠብ ነጠብጣቦችን ከፊታችን ላይ በማጽዳት ቆዳችንን ውብና ንጹህ ማድረግም ይቻላል። በቀይ ሽንኩርት ልቁጥ ላይ ጥቂት የሎሚ ውሃ አክለው በቡግር የተጠቃውን ቆዳ ይሹበት። ቡግሩ ፊቶ ላይ ከሆነ ከተጠቀሰው ሕክምና በኋላ ወዲያውኑ ለብ ባለ ውሃ ፊቶትን ይታጠቡ። ሰውነቶን በበረሮ ከተነደፉ ወይንም በተለያዩ በጊንጥ ሊሆን ይችላል፣ በንብም ሊሆን ይችላል እና መሰል መርዛማ ነገሮች ከነደፉት የቀይ ሽንኩርት ልቁጥን በተነደፉበት ቦታ ወይንም ቆዳ ላይ ማሰር መርዙን ወደ ሌላ የሰውነት አካላችሁ ከመሰራጨት ያግተዋል። ለላሽ ጸጉሮት በላሽ ከተበላ ወይንም ጸጉሮ በላሽ ተጠቅቶ ጸጉር ማብቀል ካቆመ የተመለጠውን የራስ ቅል በቀይ ሽንኩርት ይሹ። ካሹ በኋላ በንጹህ ለስ ባለ ውሃ ይታጠቡ። አዲስ ጸጉር ለማብቀል ይረዶታል። ለጥርስ ችግሮች በዓለማችን ላይ ብዙ ሰዎች የጥርስ ህመም ይጎበኛቸዋል። ለነኚህ ሰዎች ደግሞ ፍቱን መድኃኒት ሆኖ አንደኛው ብቅ ያለው ቀይ ሽንኩርት ነው። ቀይ ሽንኩርትን ለብቻው ከምንም ምግብ ጋር ሳይደባልቁ በሚገባ በአፎ እያላመጡ ማዋል የባክቴሪያን እድገትና ጥርሶ የመበስበስን ሌሎችንም ችግሮች በአፋች ውስጥ የሚከሰተውን ለአንዴና ለመጨረሻ ይከላከላል። ስለዚህ ምንም ሌላ ምግብ ሳይቀይጡበት ቀይ ሽንኩርትን በአፎ ብቻ በማላወስ አፋች ውስጥ በመያዝ ልክ እንደ መስቲካ የባክቴሪያ እድገት ጥርሳችንን የሚቦረብሩ ባክቴሪዎችን እድገት ይገታል። ላንጓ ብግነት ልቁጥ ቀይ ሽንኩርትን ከሰሊጥ ዘይት ጋር አዋህደው ተጠቂውን አንጓ ማሸት ለዚህ ችግር ለተጋለጡ ሰዎች ውነኛ መድኃኒት ነው። ሌሎች የቀይ ሽንኩርት ጠቀሜታ ያላቸው እንደሚከተሉት ናቸው። አዲስ ቀለም በተቀባ ቤት ውስጥ ቀይ ሽንኩርትን ከትፎ ማስቀመጥ የቀለም መስፈንጠርን ይከላከላል። አንድ የቀይ ሽንኩርት ፍሬን ኪስ ውስጥ መያዝ በሙቀት ሳቢያ የሚፈጠር ማጥወልወልን ወይንም በሳይንሱ ሂት ስትሮክ የሚባለውን ለማስወገድ ይረዳል። ከኤሌክትሪክ አምፑል አጠገብ ቀይ ሽንኩርትን ልጦ ማሰር ትንኝንና በረሮን ከቤት ውስጥ ለማራቅ ይጠቅማል። ነጩን የቀይ ሽንኩርት ዝርያ ቤቶ ውስጥ ካስቀመጡ እባብ በፍጹም ወደ ቤቶ ዝር አይልም። በተለይ እባብ ለሚጠሉ ሰዎች ይህንን ያደርጉ ዘንድ ይመከራል። በድህነት የሚማቅቁ ከሆነ ደግሞ ጨው የገባበትን ጥሬ ቀይ ሽንኩርት አዘወትረው በቂጣም ሆነ ባገኙት ሌላ ምግብ እያጠቀሱ ይመገቡ። ሀብታምን የሚዳፈሩ በሽቶች አጠገቡ በፍጹም ድርሽ አይሉም። ውድ የሶሊ ቤተሰቦች ስለ ቀይ ሽንኩርት ዘንድላችሁ የቀረብነው መረጃ ይህን ይመስላል። ስላዳመጣችሁን ከልብ እናመሰግናለን።
በሌላ መረጃ እስከምንገናኝ በያላችሁበት ቸር ቆዩ። አዲስ ገቢዎች ሰብስክራይብ አላደረጋችሁ? ሰብስክራይብ አድርጉን። መረጃውን ለሌሎች ሼር በማድረግ ታደርሱ ዘንድ በትህትና በድጋሚ እንጠይቃችኋለን። ሻሎም።